የትኛው ፊልም ወይም ጽሁፍ ድርሰት ኪነ ጥበብ የትኛውም ነገር ይሁን አላማ አለው። ዋናው የሚሰራበት አንድ አላማ ይኖርዋል። አላማው ብዙ ጊዜ ህብረተሰቡን ማስተማር ነው የሚሆነው፣ ህብረተሰቡን ማነጽ ነው የሚሆነው። አቶ ጌጤን የሚለውን ፊልም ስመለከት አላማው ምንድነው ብዬ ራሴን ጠይቄ ነበር። የመጀመረው እንደ ተመለከትኩት እንደ አላማ ብዬ መጀመሪያ ወሰድኩት ምንድነው ማሳቀ የሚያስቅ ነው። አንደኛ ያው ጩቢቲ ሚሊዮን ነው የሚሰራበት። ሚሊዮን ደግሞ በ9ኛው ሺ በጣም ታዋቂ የሆነ ልጅ ነው። በአሁን ሰዓት በጣም ፈኒ የሆነ ልጅ ነው፣ በደንብ ነው የሚያስቀው። ስለዚህ በዛ ምክንያት ይመስለኛል ጩቢቲንም የመረጡት። ፊልሙ ያዝናናል፣ ያስቃል። ጠመለሴት ትመቸኛለች። ሁለተኛው አላማ ምንድን ነው ብዬ ለራሴ ጠይቄዋለሁ። ሁለተኛው አላማ አልገባኝም፣ ስውርም ነው። ይህን ነገር ለማብራራት ያህል ለምሳሌ አንድ ሰው ልክ አሁን ጩባው እዚህ ፊልም ላይ እንደለበሰው እንደዚች እንደ አቶ ጌጤ ለብሶ እናንተ ሰፈር ውስጥ ብታዩት፣ ከዛ በፊት ያን ሰው የምታውቁት ወይ ጓደኛችሁ ሊሆን ይችላል፣ ኖርማል የወንድ ልጅ ለብሶ ነው። ነገር ግን በአጋጣሚ እንግዲህ አንድ ቀን ስታገኙት የዚ አይነት ልብስ ልክ ጩባው እዚህ ፊልሙ ላይ እንደለበሰው ለብሶ ብታዩት፣ መጀመሪያ የምታስሙት ወይ ደግሞ መጀመሪያ የሚመጣላችሁ ሀሳብ ምንድን ነው ነው የእኔ ጥያቄ የሚሆነው። ምናልባት እርግጠኛ ነኝ ሚሊዮን ወይ ጩቢቲ ምንም የተረዳው ነገር ያለ አይመስለኝም፣ በዚህ ደረጃ ማለት ነው። እሱ አክቲንግ ነው፣ አክት ነው ያደረገው ብዬ ነው ማምነው። ለምን ጩባውን በደንብ ስለማቀው፣ ጥሩ ክርስቲያን ነው፣ አስቀዳሽ ነው፣ አውቀዋለሁ፣ በደንብ ነው ማቀው። ነገር ግን ጸሐፊው ወይ ደግሞ ፕሮዲሰሩ ይሄ ሀሳብ ይጠፋችኋል ብዬ አላምንም። ወይ ደግሞ ቀለል አድርገው አይተውት ሊሆን ይችላል። ለምሳሌ አባባ ተስፋዬ በልጅነታቸው ልክ እንደ ሴት ልብስ ለብሰው ቲያትር ይሰሩ እንደነበረ ታሪክ ያስታውሰናል። ነገር ግን በዛ ጊዜ ሴት አርቲስቶች ስላልነበሩ በብዛት አንደኛው ምክንያት እሱ ነው። ሁለተኛው ደግሞ አሁን ያለው አይነት እንቅስቃሴ ሙቭመንት የለም። እንደዚህ ወንድ ልጅ ህፃን ልጅ ወንድ ልጅ እንዲህ በየቤቱ የሚደፈርበት ጊዜ አልነበረም። ወንድ ለወንድ ወይ ደግሞ ሴት ለሴት ግንኙነቶች እንደዚህ እንዳሁኑ አልተስፋፋም። ስለዚህ የአባባ ተስፋዬን የድሮ ቀሚስ ለብሰዋል እንደዚህ ሰርቷል የሚለው መከራከሪያ ነጥብ ዛሬ ማምጣት አንችልም። ፍጹም ተቀይሯል። ዛሬ አንድ ሰው ቀሚስ ለብሶ ሊፕስቲክ አድርጎ ተቀነዳድቦ ቢወጣ መልክቱ ምን እንደሆነ ለእያንዳንዳችን ህብረተሰቡ ውስጥ ግልጽ ነው። በተለይ ከተማ ውስጥ ለምን ይሄ ነገር በጣም በሚገርም ሁኔታ እየተስፋፋ ስለሆነ ማለት ነው። ሌላው ምናልባት ጸሐፊውም ሆነ ፕሮዲሰሩ በዚህ ዙሪያ ላይ ምናልባት የአሜሪካ ፊልም አይተው የሆሊውድ ውስጥ የሚሰሩ ፊልሞችን አይተው እንደዚህ አይነት ፊልሞች ስላሉ ዝም ብለው ኮፒ አድርገውት ሀሳቡን በእኛ ሀገር ቀይረውት አቅርበውት ሊሆን ይችላል ብዬም እገምታለሁ። ነገር ግን ሆሊውድ ውስጥ አሜሪካ ውስጥ የሚሰሩ ፊልሞች እያንዳንዳቸው ከጀርባቸው መልእክት አለ። እንደውም ፊት ለፊት ካለው ማስተላለፍ ከሚፈልጉት መልእክት ከጀርባ ማስተላለፍ የሚፈልጉት በሚስጥር ማስተላለፍ የሚፈልጉት ነገር ይበልጣል። ለምሳሌ ስለ ጦርነት ሲያነሱ ብዙ ጊዜ ራሳቸውን አሜሪካኖች እንደ አሸናፊ ቆጥረው ነው ፊልም የሚሰሩት። እንደዚሁም ቴክኖሎጂ ላይ ስትመጡ፣ ስለላ ላይ ስትመጡ የራሳቸውን ድርጅቶች በጣም ለማጉላት ፕሮፓጋንዳ ነው የሚጠቀሙት። ልክ እንደዛው እንደዚህ ሴት ወንድን ቀሚስ አስለብሰው ፊልም ሲያሰሩም ምክንያት አለው፣ ከጀርባ ማስተላለፍ የፈለጉት ነገር አለ። በዛ ምክንያት እኮ ነው እንደዚህ አይነት ፊልም ነው አይደል ህብረተሰቡን የሚያስተምረው የሚያነጸው። እንደዚህ አይነት ፊልሞች በብዛት ስለተሰሩ ነው ዛሬ አሜሪካ ብትሄዱ ሌላ ሀገሮች ብትሄዱ ይሄ ነገር ወንድ ልጅ ቀሚስ ለብሶ ተቀባብቶ መውጣት ኖርማል የሆነበት ዋነኛው ምክንያት እንደዚህ ነው። እያዋዙ በፊልም በዘፈን እያደረጉ ህብረተሰቡን የሚፈልጉትን ነገር የሚጭኑበት። በዛም ምክንያት ዛሬ ይሄን ነገር ኖርማላይዝ አድርገውት እንደምታዩት ደረጃ ደርሷል እንጂ እኮ እንደ ድሮ የቀኝ ግዛት ሲገዙ ሃይማኖት ሲያስፋፉ፣ ለምሳሌ ይህን ሃይማኖት ተቀበል ብሎ
አይገሉም ወይ ደግሞ አያስገድዱም። አሁን ምንድነው በዘዴ ነው ይያሳሳቀ ልክ የኛ ሀገር አባባላል ደራሹሃ ሲወስድ ይያሳሳቀ ነው ይባላልና ልክ እንደዛ ነው ፊልም ሙዚቃውም ያለ ያለ አላማ ይሰራው። ስለዚህ እኛ ሀገር ደግሞ ምንድነው ኮራጆች ስለሆንን ዝም ብለን ከላይ ነገሮችን እንወስድና ከስር የሚተላለፍበት ፊልሙ ዋናው የተሰራበት ምክንያት ረስተን ኮፒ አድርገን ፊልሙን እንሰራለን። በጣም ብዙ ፊልሞች እንደዛ ይቻሉ። ነገር ግን ሀገር የራሱ ባህል ማንነት አለው። ቢከፋም ቢለማም የራሳችን ጥንታዊ የሆነ ክርስትና እስልምና አለን ቋንቋ አለን ማንነት አለን። ስለዚህ ሁሉ ነገር ሲሰራ በዛ መልኩ ቢሰራ መልካም ነው። ለምሳሌ ይሄ ፊልም ሲሰራ ፖስተሩን አይተህ ወይ ደግሞ ለምተቸ ለምትሉኝ ዛሬ ኮዝም ከተባለ እንደዚህ አይነት ፊልሞች ነገኮ በአመት 5-6 ያለ 10 ሃይ የሆነ እየተሰራ ይሄዳል። ለምን ይሄንን ነገር በጀርባ ልክ እንደ አሜሪካኖቹ ማስተላለፍ የሚፈልጉ ገንዘብ ያላቸው አካላት አሉ። እንቅስቃሴ አለ ውስጥ ለውስጥ። በአገራችን እኮ ሰምና ወርቅ ይባላል አይደለ? አንድ ነገር ሰምና ወርቅ አለ አይደለ ግጥምም። ስለዚህ ሰሙን ሳይሆን ወርቁን ነው መመልከት ያለብን። ከስር የሚተላለፉን ዋንኛውን ፕሮግራሚንግ ነው ልንረዳ የሚገባው። ወንድ ልጅ እንደዚህ መኳኳልን፣ መቀባባትን፣ ቦርሳ መያዝን ልክ እንደ ሴት ሆኖ መውጣትን ኖርማላይዝ ማለማመድ ይጀምራል ማለት ነው። ይሄ ነው የተፈለገው። ዳይሬክተሮቹ ወይ ፕሮዲውሰሩ ይሄን ነገር አስቦ ነው የሰራው? እርግጠኛ አይደለሁም። ነገር ግን እንደዚህ አይነት ነገር ሊያመጣ እንደሚችል መገመት ነበረበት ብዬ አምናለሁ። ስለዚህ እንደማጠቃለያ ምንድነው ፊልሙ የፊልሙ ይዘት አይደለም። ፊልሙ ሚሊዮንን ወይ ጩቢቲን እንደዚህ ሆነ እንደዚህ አይነት ህይወት ውስጥ ነው ያለው ብለን ለማለት አይደለም። የብዙዎቻችን ሐሳብ እሱ አይደለም። ሐሳቡ ምንድነው ከሜካፑ ጀርባ ከመቀባበቱ ጀርባ እንደዛ አይነት ፊገር እንደዛ አይነት መልክ መስጠት ወንድ ልጅ ሰበብ አለው ጦስ አለው። ይሄ ነገር ሌላም ሀገር ሲጀመር እንደዚህ ነበር እንጂ ሰው አንድ ነገር ለማድረግ ሲመጣ ፍለፊት ግልጽ ሆኖ አይመጣም። ሁሉ ነገር ሁልጊዜም ቢሆን ስጦታም እኮ ሲሰጥ እኮ በጣም በሚያብለጨልጭ ነገር ተጠቅልሎ ነው። ከውስጥ ምን እንዳለ አናውቅም። ስለዚህ ብዙ ፊልም አይቻለሁ፣ ብዙ ፊልም ተመልክቻለሁ፣ አቀዋለሁ። ትሬንዱ አከሄዱ እንደዚህ እንደሆነ ለብዙዎቻችን ግልጽ ነው። ለዛም ነው ብዙ ሰው ተቆጣው። ወንድ ልጅ እንደውም እኮ አሜሪካ ውስጥ በጣም ተላልቅ አክተሮች እንደዚህ አይነት ስራ ሲመጣላቸው እንደዚህ ቀሚስ ለብሰ ካራክተር ሲመጣላቸው ቀሚስ ለብሰ ተቀብተ ነው የምትሰራው ሲባል ብዙ ጊዜ ይመርጣሉ ስክሪፕት። አይ እኔ ይሄን ነገር አልሰራም አልፈልግም ይላሉ። ብዙ ጊዜ እንደዚህ አይነት ነገር የሚያሰሯቸው ገና ጀማሪ ሲሆኑ ታዋቂ ሳይሆኑ ነው እንጂ በጣም ታዋቂ ሲሆኑ ብዙ ጊዜ ስራ ካላቸው የዚህ አይነት ስራ አይመርጡ። በዚህ ዘመን የሴት አርቲስት አልጠፋም ስክሪፕት አልጠፋም ብዬ ነው ማምነው። ስለዚህ እንደዚህ አይነት ስራዎችን ለቆንጆ ሴቶች ይሰጡ መልካም ነው። ለምን ያው መልእክታቸው የተሻለ ነው ብዬ ስለማምን። አሁን ፕሮዲውሰሩም ሆነ ዳይሬክተሩ ልትረዱት የሚገባው ነገር ከማሳቁ በላይ ከማሳቁ ጀርባ ያስተላለፈውን መልእክት ነው። እናንተ ምናልባት በመልካም አምሮ አስባችሁት ሊሆን ይችላል፣ ግን እንደዛ አይደለም። ጊዜ ተቀይሯል። ስለዚህ እንደዚህ አይነት ነገሮች ሲሰሩ ከብዙ አቅጣጫ ብትመለከቱ መልካም ነው። ህብረተሰባችንን ብትረዱት በጣም በጣም ጥሩ ነው ብዬ ነው የማምነው። ምናልባት የአሜሪካን አስተሳሰብ ወይ ደግሞ የአውሮፓን አስተሳሰብ አምጥቶ እኛ ህብረተሰብ ላይ መጫን ይከብዳል። ያው እኛ እና እነሱ በጣም እንራራቃለን በሁሉም ነገር እና እንደዚህ ቢደረግ መልካም ነው ብዬ አምናለሁኝ። በመጨረሻም እናንተን ዳይሬክተሩን ወይ ደግሞ ፕሮዲውሰሩን ልፋታችሁን ሳልረዳ ቀርቼ አይደለም። ለምን አንድ የ5 ደቂቃ ቪዲዮ እንኳን እኛ ስንሰራ ምን ያህል እንደሚያለፋ
ምን ያህል ትግስት አስጨራሽ እንደሆነ እገነዘባለሁኝ። ምን ያህል ገንዘብ እንዳወጣችሁ እረዳለሁኝ። በጣም በጣም ብዙ ነገር እንደለፋችሁ አቃለሁኝ። ችግሩን አቋለው የፊልም ኢንዱስትሪውን የኢትዮጵያን የፊልም ኢንዱስትሪ ችግር በደንብ ነው የምረዳው። ነገር ግን አንዳንድ የመስመር የሳቱ ነገሮች ሲኖሩ እኛም የኛን ሐሳብ ማቅረብ አለብን። እናንተም እናንተን ሐሳብ አቅርባችሁ ተወያይተን ወደፊት ነው መራመድ ያለብን ለማለት ነው እንጂ ከእናንተ ጋር ወይ ከጩባው ጋር እናንተ የሰራችሁትን ስራ ለማርከስ ወይ ደግሞ ለማጣጣል ሌላም ሌላም ነገር ለማድረግ እንዳልሆነ እንድትገነዘቡልን እንፈልጋለን። ህብረተሰቡ በዚህ ዙሪያ ላይ የሰጠውን አስተያየት ተመልክተን ነው እኛም እሱን ተንተርሰን ይህንን መረጃ ያቀረብንላችሁ። ጉዳያችንን ጨርሰናል። አዲስ አውቶች ነን። ሼር በማድረግ ላይክ በማድረግ ቤተሰብ እንሁን። ያያችሁት ሐሳባችሁን ግለጹልኝ፣ እንወያይበት። አስተምሩኝ፣ የማላቀውን ነገር አስተምሩኝ፣ የማታውቁትን ነገር ላስተምራችሁ። ደግሜ እስከማገኛችሁ ድረስ በሰላም ጠብቁኝ። ጤና ይስጥልኝ።